ሁለት ፍቅረኛ ማሞች ነበሩ። ሁለቱም ይወዳል ማለት ይወዳታል እሱ እና ሁሉ ጊዜ ሲገናኙ እወድሻለሁ እወድሻለሁ እወድሻለሁ። እንደውም አንድ ቀን እሱ ከዛ እሷ ያው ጣልታው ሳይሆን ሀብታም ነገር ስለምትወድ ነው። እንደውም ስትጸልይ ራሱ ማለት ነው ሁልጊዜ ሙላ አትገልቂሴ ሁልጊዜ ሙላ አትገልቂሴ። ግን እሱ በጣም ስለምወዳት ማኪናንኪ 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 ምን ላግባሽ ነው ያልከኝ? መቼ አሁን ምንድነው የማፋጥን? ሴትዮ ተረጋግኝ እንጂ ተረጋግኝ ማለት ነው። ከዛ እሱ ዳስ ብሎት አገኘኋት ተመኘኋት። ከዛ ድል ባለ ሰርግ አበባዩ ማን ነው ጉርምርበር ጉርምርበር የእሷ ዘመድ አዝማድ በአንድ ላይ ተሰብስበው ሰርፕራይዝ። እኔም ሰርጉ ላይ ነበርኩ። ሰርጉን በልቶ ያልጠገበ ሰፈር ሰው ማለት ነው። ከዛ መኪና ምናምን ነገር በልታ ፍጃ አላለችም። ከዛ እሱ ልቡ ተሰብሮ ተስማማሽ ልሂድ ካልሸኝማ በቃ ብለሽ ከተነሳሽማ ይሁን እንጂ ሌላ ምን እላለሁ ደግ ደጉን እመኝልሻለሁ። እዛ እሱ እያለቀሰ ንብጡን እያልመጨመጨ ወደ ጓደኞቹ ጋር ሄዶ ሰራችልኝ። ጓደኞቹ ደግሞ ነግረናል ነበር አልሰማ ብለህ ነው እንጂ ብለው ውሻ አደረጉት። እዛ እሱ ይባላኝ ይባላኝ